ወደ ሌላ ጥያቄ ለመጣ ነው። እኔ እናንተ ደግሞ ይበለጠ ደግሞ እዚህ እንድትመጣ ያደረገኝ በቅርቡ የክቡር አርቲስት ዶክተር አሊ ቢራን የተመረጡ ዘፈኖች ሲዲ አሳትማላ። ይሁንና የሲዲ እንዴት ተሰራ? እንዴት ሆነ? እንዴት ነበረ አካሄዱ? እንዴት አሰብከው? በነገር ላይ አሊ ቢራን ሳጅበው ታውቃለህ? አዎ አሊ፣ አዎ ሲዚንም ትዝታው አሊ ከተላላቅ ባንዶች ጋር በሚሰራበት ጊዜ እኔን እዛ ባንድ ውስጥ ቀላቅሎ ነው የሚሰራው። ለምሳሌ ጃኖ ባንድ ውስጥ ጃኖ ባንድ ጋር ስራ በሚኖረው ጊዜ ሻለቃ ፍቃዱን ታውቁታላችሁ? እናውቀዋለን፣ ጋሽ ፍቄ እናውቀዋለን ይላል። ሻለቃ ፍቃዱን ይላል። አዎ ቀን አዎ፣ በኔ ዘፈኖች ላይ ማስተር ያደረገ ነው ይላቸዋል። እና አሊ ትልቅ ሰው ነው፣ ደግ ሰው ነው። በጣም ነው የምወደው። ደግ ሰው ነው፣ ቅን ሰው ነው። እና ሂደቱ እንዴት ነው? በጣም እንቀራ እዚህ ላይ ተፈንክቻለሁ። ልጅ ሆኜ እሱን ሳይ እዚህ ጋር ተፈንክቻለሁ። እኔ ገንደቆ አሁን ልጅ ሆኜ እሱ ዛፍ ላይ ሆነን ኮተን ክለብ የሚባል አለ፣ ጥጥ ማህበር ክለብ ባለ ኦፕን ኤር ነው። እኛ ገንደቆሬ ቅርብ ነው ለእኛ ለከዚራ። ዛፍ ላይ ሆነን ማታ ስናይ ለካ እንጮሃለን አናቅም። እነሱ እዛ ኦፕን ኤር ላይ ክለብ ይሰራሉ። ከዛ ላይ ግን እድሉን አገኘ። ዘበኛው ነው ሄዶ ተወረወረው። እዚህ ጋር ተፈለጥኩኝ። እንደ ጦጣ ነው የወደቅ ነው የወደኩት እኔ ራሴ። እና ይህን ትዝታ ሲነግረው ትዝ አለው። በጣም ነው የደነቀው። አዎ እና አሊ ያንተን ስራዎች ለመስራት እፈልጋለሁ እና እንድትፈቅድልኝ እፈልጋለሁ አልኩት። ስለ ጊዜ ምን አልክ አሊ? ያንተ ስራዎች ለመስራት እፈልጋለሁ፣ በኢንስትሩመንታል ነው ለመስራት እንፈልገው። እየቀለድክ ነው እንዲህ አሊ? እውነቴን ነው አልኩት። የመጀመሪያ ሰው አንተ ነው የጠየቀኝ አሊ፣ የመጀመሪያ ሰው። ይሄ ሁሉ አርቲስት በአልበም ደረጃ ሲሰሩት፣ በክሊፕ ሲሰሩት አልተለመደም። አንተ የጠየቀኝ ሰው እኮ የለም። መጀመሪያ ግን አንተ ጠየቀኝ አሊ። አዎ እኔ ደግሞ ካልፈቀድክልኝ አዎ አልሰራም አልኩት። ካልፈቀድክልኝ ከዛ ሰራኸው? ፈቀደልኝ፣ ህጋዊ ፍቃድ በእንግሊዝኛ። ስንት ናቸው ያሉት ውስጥ? 11 ታሪካዊ ዜማዎች ናቸው። 11 አሉት። አዎ እና በሬዳ ኡማ የሚባለው በሬዳ ኡማ፣ በሬዳ ኡማ ይባላል። እኔ ደግሞ ድንቅ ተፈጥሮ ብየዋለሁ። ታሪካዊ ዜማዎች ናቸው እዚህ ላይ ያሉት። ቅድም አንድ ሰምተናል በሲዲ ክሊፕ ሰምተነዋል። እሱ አለበት እዚህ ውስጥ? አዎ አዎ፣ በሬዳ ኡማ የሚባለው እሱ ነው። አሁን አለ ገበያ ላይ ሁሉ ቦታ ላይ? የለም ገና ነው። ታሪክ አለው። ወደፊት ችግር የለውም ግን ይወጣል፣ ወደፊት ይወጣል። እሱን ብለን እንለፈው። አዎ ግን እኔም ደስ ብሎኛል ይህንም አንድ ነገር ታሪክ ማስቀመጠ። ይሄ በህይወቴ ነው የምልህ። እኔ ከዛ ሁሉ ምስቅልቅል ጦርነት ውስጥ ወጥቼ ተርፌ መጥቼ ውስጤ ውስጥ ደሜ ውስጥ ሙዚቃ ህይወት አልወጣም ነበር ማለት ነው። ዘፍን ነበረ ልጅ ሆኜ ሳክስፎን እጫወት ነበረ። ከዛ መጥቼ እንግዲህ ከኤርትራ ሀረር ስመጣ ያን የቤተሰባዊን ችግር ሶልቭ እንዳደርግ እዛው አካባቢ እንድሰራ ሲደረግ ሙዚቀኛ ምክትል አዛዥ ተደረግኩኝ። ያው አመራሩ አመራሩ ነው ወጣ። ከዛ ወጣ ህይወትን ያየበት ነው ማለት ነው። ይሄ ህይወትን ያየሁበት ነው ለእኔ ትልቅ ትልቅ መታሰቢያ ትልቅ ተስፋ እናደርጋለን ወደፊት። ምንም ችግር የለውም። በጣም የምወደው አልበም ነው። አሁንስ ምን እየሰራ ነው ማለት? አሁን ቅድም ወስደኝ የሆነ ቦታ ሙዚቃንት ብላል። አሁንም ከነሱ ጋር ነው የምትሰራው? አሁን እኔ እንግዲህ ከታዋቂውና ተወዳጁ አርቲስት ከቀመር ዩሱፍ ጋራ ሪያድ ሄደን ነበረ። ሪያድ ማለት የሳውዲ አረቢያ ዋና ከተማ ነው። እዛ ቦታ ላይ በባንድ ሲሰራ የመጀመሪያው ባንድ ነን ማለት እችላለሁ እኔ። ምክንያቱም ክልክል ነው። አዎ ከዛ በፊት ግን ቆንሲላ አለ እዚህ ጅዳ ሄጃለሁ። ከነ ፍቅር አዲስ ከነ ምሩጽ አብርሃም ይባል ተወዳጅ አርቲስት አለ። ትቶት አሁን አሜሪካ ሾፌር ነው። ከነ ጌታቸው ኃይለ ማርያም ጋር አለኛ እንትኑ ቪኤችኤሱ ላይ አለኛ። ከነሱ ጋር ነው አሁን እንደዛ ወጣ ገባ አይደለም። አሁን ሌላ ግሩፕ ጋር ነው። እኔም ማዕከል አድርገው ቤዚስት አለ ታመነት ሾመ ይባላል። ኪቦርዲስት አለ ገለታ ዋቆማ ይባላል። ድራመር አለ መዝሙር ክፍለ ይባላል። አራታችን ኦዳ ባንድ ብለን ኦዳ ባንድ ብለን ኦዳ ባንድ የት የት ይከኝ ደበስት ባንድ በኦሮሞ አራ እንትን ውስጥ የሙዚቃ እንትን ውስጥ ደበስት ባንድ። አሁን ወደ 6 አመታችን እናክልና ከመ ምን ኦሮምኛ ብቻ ነው ወይስ የተለየ ማለት ነው? የፈለገው ሙዚቃ ነው ግን በዚህ ማስተር ያደረግ ነው በኦሮምኛው ነው። ማንም ጠራን የትም ቦታ ላይ ተጠራን እዚህ ውስጥ የእያንዳንዱ ዘፋኝ እንትን እዚህ ውስጥ አለ።
ስለዚህ ያንን ፐርፎርም ማድረግ ይችላል ለጉትን አጥብ سنፈልጋት እንልትላቸው አለበለዚያ እንትን አድርገን እንደዛ ነው እንጫወተው እንጠራለን እንሄዳለን አሁን በቅርቡ እንኳን ጉጂ ሄደን ነበር እንግዲህ ቀመር እንትን ነው ይሄና ሪያድ ነው ሪያድ ነው አዎ ታላቅ ኮንሰርት ነበር ታላቅ አርቲስት ነው የሚገርምህ ነው የሚደንቅ አርቲስት ነው ቀመር ይሱፍ ማለት ሚገርም አርቲስት ነው ኪንግ ኦፍ ሸጎዬም ይሉታል አሁን ደግሞ ጉጂ ሄደን ነበር ስለዚህ አንድ ደግሞ ከነሱ ጋር ታሳየኛል ወስደኛል ወስዳለ ብለኛል እሺ እናሳያል ቤተሰቦች ላውራ ሁለት ፎቶግራፎቻችን ነበር ላሳየህና ስንት ልጆች አሉ ቤተሰቦች ሁለት ልጆች አሉኝ ኦ ብሩክ ይባላል ይሄ ብሩክ ነው እቺ ኤደን በፍቃዱ ትባላለች ይሄ ብሩክ በፍቃዱ ይባላል እቺ አሁን እናቷ ከሶስት ወር ከሃያ ቀኗ ነው ሰጣኝ ወደ አገሯ ሄደችው ኦኬ ፎቶውን አዎ ሶፍት ፎቶውን አይደለም ልጅቷን ራሷን በሶስት ወር ከሃያ ቀኗ ነው ሰጣኝ ወደ ሶማሊያ ነው ሄደች የሶማሊያ ዜጋ ነች የሞቃዲሾ ልጅ ነች እና አሁን ባንቴ ወጣለ ባሬ ወጣ አይደለም እቺ ባንከር ነች አዎ እቺ ባንከር ነች እንትን ባንክ ውስጥ ነው የምትሰራው ምንድነው ዘመን ባንክ ውስጥ ነው የምትሰራው አዎ ብሩኬ ሀረር ነው ያለው አሁን ብሩኬ ታላቋ ነው እሱ በአንድ ወቅት አብረው የተነሱት ነው ብሩክ በፍቃዱ ኤደን በፍቃዱ እቺ እንግዲህ ኤደን አላህ ያኑርልን አላህ አሜን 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 በጣም አመሰግናለሁ በጣም አመሰግናለሁ በጣም እንትን ሙዚቃ በሲዲ ምናምን እንደዚህ ማለት ያጀብካቸው በካሴት ይታተማሉ እንደውም እኮ ሰምቻለሁ ሱዳኖችንም አጀባል እንዴ ማን ነገር እኔም ሰምቻለሁ ሱዳና ሁለት አልበም አትመለስ ሰርቻለሁ ሁለት አልበም ላይ አዎ አህመድ በረካት የሚሉት ግን ያጎ ያያቱን ነው የዘፈነው እሱ ይሄ አሁን ኢትዮጵያ ውስጥ ሸጊቱ ሸጊቱ ምናምን የሚላውን የሱዳን ሬዲዮ ጣቢያ መክፈቻ ሙዚቃ ነው እዩዋት እኔ በሳክስፎን በሳክስፎን ያጀብኩታው እስቲ እስቲ ድምጽን ትሞክራለህ እሱን የሱዳን ምርጥ ዘፈን ነው አብዛኞቹ የሱዳን ዘፈኖች ናቸው እሱንም እንዳጀብክ እዚህ መጥተዋው እና አህመድ በረካት የሚባለው የእሱን እንትን ለሳክስፎን ብቻ ነው ከሱዳን የመጡት ለሳክስፎን ብቻ ድምፁን ቀርጸው ሳውንድ ቦክሱን ይዘውሰራላቸው እኔ አይደለ ብቻ ሳክስፎን አረብኛ የሚችል ሳክስፎን ተጫዋች ካለ ብለው ሰዎች ሲጠይቁ እኔ ጋር ነው የተደወለው። እኮ ሀብት እኮ ነው አንተ ማለት እኮ ነው ለዚህ ሀገር ነው። ታንክ ዩ ታንክ ዩ። በጣም ብዙ ነገር አበርክታልና ሁሉን ለመናገር በጣም ነው ማመሰግነው። የኔ ጨዋታ ላይ ሰርፕራይዝ እንግዳለኝ ማለት ድንገት እንግዳ ካንተ ጋር አገናኛለሁ ማን እንደሆነ አጣቀው ምን እኔ ማቀው ይመጣል ከሱ ጋር ተመልካቾቻችን እናገናኘውና ያላችሁን ህይወት የነበራችሁን ግንኙነት እሱን ነገሮች አብረታውራለሁ። እስከዛ ድረስ ከነፍታ ጠብቁን።
እንግዲህ እንግዲህ ወደዚህ ሄዶ ሶሊ ሶሊ ሶን ሶሊ ይወይ ደህና ነሽ ወይ? ሰላም ነው አባዲ በቃ እንደምን ናችሁ? ሰላም ናችሁ? ይሄን ነው የምትተዋወቁት? Okay. የሙሉ ገበየው ተማሪ ነኝ። ጋሽ ሙሉ ካወቀው ከዛ ሐረርኛ ሲቪል ወራሪውነት ሲቪል ባንድ ነበር ጎምስራቅ ይባል። ምናልባት ሙሉ ጌታ አባተ ካወቀው ሙሉ ጌታ አባተ ቀድም አነሳ ማለት አነሳ ጌታ አባተ ከሱ ጋራ እና ብዙ ነገር አዲስ አበባ ውስጥ ብዙ ነገር ሰርተዋል። ከዛ ውጪ ሙሉ ጌታ አባተ በጣም ጓደኝነት ሳይሆን ወንድም ያለው ቅርበታችን አ ተጽኖም አለበት እና ለዚህ ሙያውንም ከሱ የተወሰነ የወሰድኩት ነገር አለ። ምክንያቱም እኔ መስመራስ ይዞኛል። ከጋሽ ሙሉ ገበየው ቀጥሎ ደግሞ እሱ መስመራስ ይዞኛል ብዙ ነገሮችን። ከዛ ደግሞ ካረር ከወጣን በኋላ ጎምስራቅ የሚባል በባህል ሚኒስቴር ስር የነበረ ነው ቲያትር ክፍል አለ፣ ዘመናዊ ክፍል አለ፣ የባህል ግሩፕ አለ። ከዛ ደግሞ ከለውጡ በኋላ ወደ አዲስ አበባ ስመጣ አብረን ተላይተን ነበር የተወሰነ ጊዜ። ከዛ በኋላ እዚህ ብዙ አንዳንድ ስራዎችን የአማርኛ ስራዎችን ሰራን። ከዛ ብዙ ጊዜ ግን አዲስ አበባ ከገባን በኋላ ግን ከፍቄ ጋር ነው ብዙ ስራዎችን የሰሩት። ዲፕ እጅና ጓንት ሆነው የሰሩት እዚህ ነው። እዚህ ያለውን ረጅም ህይወት ከፍቄ ጋር ነው ያሳለፉት። አንተ ከሱ ጋር ያን ይበዛ ነው የምትገናኘው? አዎ ይዛንሳ። ከዛ በኋላ ደግሞ እዚህ ተገናኘን። ከፍቄ ጋርም ብዙ መድረኮች ላይ መገናኘት ጀመርን። ስለ ፍቄ ዲፕ አውቃለሁ፣ ያው እሱ ሚሊተሪ ውስጥ ይሁን እንጂ። ከዛ ውጪ ደግሞ እሱ ያሰለጠናቸው ልጆች ሰሜን የሚሆኑ ምስራቅ የነበሩ ልጆች ብዙ ልጆች አሉ። በእነሱ አማካኝነትም እንገናኝ ጀመረ። በመሀል ደግሞ እኔ በኢትዮ ኤርትራ ጦርነት ሰዓት አውሮፓ ዙር ሄድኩኝ። ምስራቆችን ምናምን አውሮፓ ከነጋሽ ጥላሁን ሌጀንዶች በአጠቃላይ ዞር አጅቢያቸው ነው። ነጋሽ ጥላሁን፣ ሚኒሊኮስ ስራቸው፣ ተሾመ ወልዴ፣ ተፈረ ነጋሽ፣ አቦነሽ፣ ሌሎችም ሌሎችም ሌጀንዱ በአጠቃላይ አብሮ አውሮፓን ኢትዮጵያን በቃ የአምባሳደር ሆነን ዞር ያለውኝ እኔ ትልቅ እድል ነው። ፍቄም እንደዛው እኮ ነው። አብራችሁ ያኔ ነው በቃ በዚህ ነው የምትገናኘው። እኔ ከትልልቆቹ ጋር ምናልባትም 90% ኢትዮጵያ ውስጥ ካሉት ሙዚቀኞች ጋር ማለት ሙዚቃ ድምጻዊዎች ጋር ሰርቻለሁ። ከዛ በኋላ ደግሞ ከፍቄ ጋር መቀራረብ ጀመርን። የነበረውን ሐረር የነበረውን የበለጠ ማጠናከር አመጣ አጠናከራችሁ የመስራት ጀመርን። እውነት ለመናገር ምን መሰለ ሶሊ ይላቋርጥ ብዙ ጊዜ ሙዚቃ የብዙ ጥንቅር ነው አለም። ለምሳሌ ከጀርባ ያሉት ግን ብዙ ጊዜ ሲወደሱ ወይም ደግሞ እንደዚህ ቅርብ ብለው ህይወታቸውን ያለውን ነገር አላይም በብዛት። ብዙ ጊዜ ፍሮንት ላይ ያለው ዘፋኙ ብቻ ነው ብዙ ቦታዎች ላይ የሚቀርበው የሚሸለመው ልበል ወይ ምናምን እና እኔ ቆጫለሁ። እኔን እድል በማግኘቴ ነው እናንተን ሁለታችሁን እንድትመጡ እንድትገናኙ የነበራችሁን ህይወት እንድታወሩ አይደለ? እኔ ይሄ ነገር አንተ አነሳው እንጂ ሁልጊዜ የሚቆጭበት ይሄ ነው ማለት ማንንም ማስተውሶ ማንንም አቸው መጥቶ የሚሸልመውም ማህበረሰቡም አያየውም መንግስትም አያየውም። እውነት ነው። በሁሉ ነገር የተጎዳ ሙዚቃ መሳሪያ ተጫዋች። ሁለት ደግሞ ከኛ ውጪ ደግሞ እቺ ሀገር አንዳንድ ጊዜ ትልልቅ ሰዎች የሚከበሩ ሰዎችን ሳታከብር ቢከበር ደግሞ በቲፎዞ ነው የሚከበረው። እኔ ፍቄ አጠገቤ ስላለ አይደለም ፍቄ በአፍሪካ ደረጃ በዓለም ደረጃ ሊከበር የሚገባ ማለት ፕሮፌሽናል የሚለውን መስፈርት እኔ ፕሮፌሽናል ብለው መስፈርት ያሟላል። ምክንያቱም አለ የሚባለውን ኖት አንብቦ ከጻፈና ምን ካለ ምንድን ነው ኮምፖዝ ማድረግ ከቻለ ትልቅ ሲምፎኒ መምራት ከቻለ
ፕሮፌሽናል ብለው ምንም ነገር የለም የሚገልጽበት የለም አገራችን ያለው ያልተጠቀመችበት ሰው ቢኖር ፍቄን ነው አልተጠቀመችበት ፍቄ ምንድነው ሌላ ደግሞ ከትንሹ ጋር ትንሽ ሆኖ ይሰራል ትንሽ ሆኖ ወርታች ወርዶ በሙያ ትንሽ ስል በሙያው እንትን ተመሳስሎ መስራት ይችላል ከትልልቆቹ ከትልልቁ ደግሞ ክላስ ያለው ስራ መስራት የሚችል ማልቲ ሲስተም ነው ብለው አላ ድሜና ጤና ይስጥነት ያልተዘመረልን አይ እነቴ ነው ሲሪየስ መከበር ያለበት አግራችን ልታከብረውና ልትሸልመው የሚገባ ትልቅ ሙያተኛ ነው ሰራዊት ቤት ውስጥ ያለው ይሄው ዛሬ በየ ናይት ክለቡ መታየውን ባለሙያ ያፈራሰው ነው በሱ ስራ ያላለፈ የለም ያላለፈ የለም ሊከበር የሚገባ ነው ባለፈው አሁን አንድ ኢንስትሩመንታል እንኳን አለው ሲዲዩ አዎ ሲዲዩ በጣም ነው የገረመኝ ፍቄ ጋኖስ መብራት ነው እድሜ ስለው እንጂ እድሜ ስለው እድሜ ከሁሉ በላይ እድሜ ነው ሰው ስላከበረ ወይ ምን አላለ በጣሪ እድሜና ጤንነት ተሰጠ ቀኑ ራሱ ይመጣል የጊዜው ጉዳይ ነው ችግር የለም ሰው ለኔ በዚህ አጋጣሚ ግን ውልድ ተመልካቾቻችን አንተ ራስህ ቆም በቅርቡ ደሞ ኢትዮጵያ ቴሌቪዥን ላይ ዘ ጎልደን ሚል ባንድ አለኝ እና ታሪያስ እዛብየር ጤና ከሰጠ ሌላም ነገር ሌላም ደረጃ መድረስ ፈልጋለሁ እኔ አሁን ስለታዩኛለሁ ለመሰለ ሁለት ሙዚቃ ባንድ ተጫዋቾች ጋር እኔ ደሞ ለሙዚቃ በጣም ቅርብ ነኝ በጣም ነው የምወደው እነት ለበናገር አንድ ቀን አጣጀበኝ እንዴ ሌላው ደግሞ ልናገር የምፈልገው ፍቄ ኢንተለጀንት ሰው ነው ያንስል ኢንተለጀንት ማሟላት የሚገባው ለምሳሌ መንግስት ሊጠቀምበት አሁን ለሌላ ሀገር ቢሆን ይከለዋል ማያውቀው ቋንቋ የለም ይሄን ስል አረበኛ ይላል እንግሊዘኛ ይችላል ትግርኛ ይችላል ኦሮምኛ ይናገራል ቢያንስ 6 7 ቋንቋዎች ይችላል ኢንተለጀንስ ሰው ደግሞ እንደዚህ አይነት ነገር መሆን አለበት ደግሞ ሲናገር ከታሪኩ ጋራ ነው ማለት በዛ መተረት የሚችል ሰው ማውራት የሚችል ሰው ዝም ብሎ መቻል አይደለም በደንበኛ ዲፕሊ እንደዚህ የኢንተለጀንስ ሰው ይሄ አለምሳሌ አንድ ነገር ለሚሽንስ በሰጠው successful mission successful ሆኖ ነው መምጣት የሚመለስ ስለዚህ እሱ ብቻ ሳይሆን ለሙዚቃውም ተቀማ አይውል ትግርኛ እኮ ሲያጅብ እኮ አይቻለሁ ስለዚህ ትግርኛውን እየሰማው ነው አንዳንድ ማጣቀውን እንግሊዘኛ ወይም ደሞ አረብኛ ወይም ደሞ ትግርኛ አንተ ካልቻል ዝም ብለህ ነው መታጀበው ያው ሜሎዲውን ይዛ አይደለ ጨዋታም ይችላል እሱ አረማይሽ አንድ ጊዜ ምን ጨዋታ አጫውታይ መሰለ የሆነ ስራ ሄዱና አፋር ክልል ሄደው ምናልባትም ከዋልታም ስለ ሄዱት አንድ ላይ እሺ እኔ ሁሉ ጊዜ ሁሉ ቦታ ማወራው እሺ እሺ እና ሄዱና እንትኑን ኮንሰርቱን ያዘጋጁት ሰዎች ከዋልታም ጭምር ሄደዋል ካሜራማን ሳይቀር ሄደው እና ሁለቱ በሌሊት ሄደዋል አሉ እኔ እንደው በደንብ ላውራው እና ሲሄዱ ገንዘብ የሚከፍላቸው ሰው ጠፋ ትልልቅ ድምጻዮች ነው ሁሉ ማልቀስ ምናምን ሆነ ስንት ቀናቸው የሆቴል ከያለ ምናል ካሜራ ሁሉ ይዘዋል ማን አባከና ሚል ሰው ጠፋ ለም ተኮሌ ጋፈቱ አጀጅሩ ዋላ አንድ አፋር እዛ እንትን ውስጥ ቢሮ ውስጥ የሚሰራ ነው አለ ያ አፋር ተረታ አንድ ተረታ አለ ልንገራቸው አለ ምንድነው ተረቱ ግመል እግሯ ሾክ ወጋት አለ እና ግመሏ አለ ሾኩል ታወጣ ከነክብደቷ እንደዚህ ስትል ወደ ውስጥ እየገባ ነው አለ እናንተም ቆይታችሁ ይዛ ነው ያለው ቶሩ ብላችሁ ከዚህ ካልጠፋችሁ ገነቡ ችግሩ እየባሰባችሁ ይሄ ፍቄ ሁሉ ጊዜ አንዳንድ ቦታ ላይ ቶሎ እንሂድ በቃ ከዚህ ባሰ ለመሰለ የሆነ ኮንሰርት ሄደን ሳንቲም ሳይሰጡን ጠፍቶብናል እና በሉ የፍቄ ተረት አለ የተረት የነገረኝ እሱ ሳይመጣ ሳንቲም ተወዳደርን ቢሆን ወደ ሀገራችን እንሂድ ምናም በጣም ደስ ይላል እና ፍቄ ጨዋታ ይችላል እንግዲህ ፍቄ እንግዲህ ጨዋታችን ያገባደድን ነው ምን የምትለው ቀረ የምትለው ነገር ሁለታችሁም እንግዲህ እግዚአብሔር ያቆያችሁ እውነት ሶል ደሞ ሌላ የመን ሄደ ደሞ ገጠመችኝ አለች የመን ገጠመኝ አለ ሰፕቴምበር 11 ነው እኔ ፍቅር አዲስ አሸብር በላይ ትግረኛ ዘፋኝ አንድ ዘፋኝ ነበር እሱ ሄደናል ኮንሰርት ነው ያለው ለአንድ ወር ነው የምንቆየው እና ስለልክ ሰፕተምበር 11 ቀን ገስታውስ ቁጭ ብለን ቴዲ አፍሮም አለ አቦጊዳን የሰራ ጊዜ ነው ቁጭ ብለናል እንደዚህ ቁጭ ብለን ላይቭ ያየ ነው
ኒውዮርክ ዘ ትዊንስ 9/11 አው ሴፕቴምበር እሱን ያየ ላይቭ ያየ ነው እና አሁን ከቀላል እስከ ከባድ ተኩስ መሳሪያ ተኩስ ከተማው ውስጥ የደስታ ተኩስ ይተኮሳል የመን ውስጥ ሰናአ ውስጥ ሲተኮስ ወጣው ነው በቁምጣ ነው ያለው ዝም ብለ ይወጣ አንድ ትንሽ ልጅ ጆሮ ልቆነጠጠው ምስል ጩቤ ያደረገ ልጅ ሳይኝ አበሻ መሆኑን አየና እንዴት አርጎ እንዳስገባኝ ኩስ በቃ እየተሳደበ ኩስም ይሄን ልብስን ምናምን ወርታች ሱሪን ቁምጣን ያረኩት ወርታች አርግ ግባ ምናምን ያለኝ ትንሽ ልጅ በቀጥታ እንኳን ሌላ አይደለም እንደዚህ ቆነጠጠው ፈርቼ አስገብቶኛል እሱ ትዝታይ የመንኝ ነው ትንሽ ልጅ አስገብቶኛል ወደ ነገር በነገር ላይ ምነግርህ ግን አንተ ለብቻ የኔ ፕሮግራም ላይ ምክንያቱም በጣም ብዙ ታሪክ ያለ ሰው ነህ አሁን እንደሰማሁት ከሆነ ነው ስለዚህ ቃል ገባልኛ አዚው አይ ፕሮሚስ እሺ ስለዚህ እኔ እንግዲህ አንድ መጨረሻ ላይ መናገር እንፈልገው ምስጋና ነው ፈጣሪን አመሰግናለሁ ለዚህ ስላበቃኝ ይሄ ሰለሞን ብዙ ነገር ገልጿል አባዲባ አመሰግናለሁ በእውነቴ ነው በጣም አመሰግናለሁ እና ፈጣሪን ዶክተር አሊ ቢራን በጣም የምወደው አርቲስት ያም እንወደዋለን ቸርና ደግ ሰው ቅን ሰው ሰው ወዳድ ትልቁን ትንሹን የሚወድ የሚያከብር ነው የሞያ አባቴ ሻምበል ኃይሉ ማነዘዋል ይባላሉ አዳማ አካባቢ ነው የሚኖሩት በህይወት አሉ አሁን እሳቸውን ይሄን ሙዚቃ ይሄን አልበም በመሰራበት ጊዜ ከፍተኛ አስተዋጽኦ ያደረገልኝን ጆን ይባላል ወንድሜ ነው አለ እሱን ለጊዜያቸው ደግሞ ልጆቼን ሁለት ልጆቼን እና ምን ጊዜም ከጎኔ የማይለየው በቀን በቀኑ እኔን የሚያበረታታኝ የሚደውልልኝ ያለውበት ሁኔታ የሚጠይቀው አብሮ አደግ ወንድሜ ያለ ሻለቃ ደጀኖች ፈራው እነዚህን ለማመስገን ፈልጋለሁ በዚህ አጋጣሚ አመሰግናለሁ ውድ ተመልካቾቻችን እንግዲህ የዛሬው ጨዋታችን ይሄን ይመስል ነበር በሚቀጥለው ደግሞ ሌላ አዲስ እንግዳ ይዘን እስክንመጣ በዚሁ እናበቃለን አመሰግናለሁ Thank you.